አበባዬ ሆይ ባልንጀሮቼ ቁሙ በተራ መጫችን ብድግ ብለን እጅ ለእጅ በመያያዝ የአዲስ ዓመት መልካም ምኞታችንን ከኛ ጋር በጋራ እንለዋለን። We'd now like to invite all of the presidents of all the regional states, the mayors of the city administrations, the speakers of the House of People's Representatives and House of Federations, His Excellency Ato Demeke Mekonnen, Deputy Prime Minister of Ethiopia, His Excellency Dr. Abiy Ahmed, Prime Minister of Ethiopia, all of those who have come from the Ethiopian diaspora, political, social leaders, artists, those of you who are here as Fokakari parties, Hullachinim, every one of us here, let us hold hand with hand, embrace our brothers and our sisters in the spirit of peace, love, understanding, በፍቅር በሰላም በአንድነት ሁላችንም እጅ ለእጅ እንያያዝ ያንተንም እጅ ለመያዝ ሞክራለሁ በጋራ እንለዋለን አዲሱ አመት ከጥላቻ ወደ ፍቅር ከልዩነት ወደ መደመር ከመነቃቀፍ ወደ መተቃቀፍ ከመናናቅ ወደ መደናነቅ ከመጠፋፋት ወደ መወያየት የምንሸጋገርበት ይሆነልን ስንደመር እንጠነክራለን ካሰብንበት እንደርሳለን እናመሰግናለን እንግዶቻችን ባካችሁ አረፍ በሉ ተቀመጡ ታዳሚዎቻችን እናመሰግናለን በድጋሚ እንኳን ከዘመን ዘመን አሸጋገረን እንደምታዩት ከመነቃቀፍ ወደ መተቃቀፍ መሸጋገራችንን በይፋ እያየን ነው እንኳን ለዚያ በቃን በጣም ደስ የሚል ምሽት እያሳለፍን እንገኛለን አዲሱ አመት እንዲህ በፍቅር እንደተቃቀፍን በአንድነት ለልማት ለዲሞክራሲ ለፍትህ ለአንድነት የምንተጋበትና ውጤት የምናስመዘግብበት እንዲሆን ከልብ እንመኛለን አሜን ብለናል እንግዶቻችን ሲተቃቀፉ ዚያላችሁ እርስ በርስ ለምን አትተቃቀፉ እስቲ እናንተን ምን ያያችሁ እንጂ የታለ ፍቅሩ የታለ ሰላሙ እንተቃቀፍ እንተቃቀስ ብለናል አይታይም እስቲ እንደሱ ደስ ይላል በጣም አመሰግናለን እንግዶቻችንንም ባክብሮት ወደ መቀመጫቸው እንመልሳለን ከዚህ በመቀጠል ከመላ የሀገራችን አከባቢዎች የተለያዩ የትንፋሽና የምት የሙዚቃ መሳሪያዎችን በመያዝ በአንድነት በጋራ በመደመር ልዩ የሆነ የሙዚቃ ትርኢታቸውን የሚያቀርቡልን የተለያዩ የብሔርና ብሔረሰቦች ተወካዮች ስራቸውን ለማቅረብ ተዘጋጅተዋል አሁን በቀጥታ ወደ እነሱ ስራ እናልፋለን And now we will have a fantastic performance of tremendous harmony, polyrhythm sounds, and voices from all of our beautifully diverse communities around the country, indigenous instruments from north, east, west, south that makes up the beautiful orchestra that is Ethiopia. Please enjoy. Namaseginalen. Thank you.
አዱሊስ ቲዩብ ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ በመሆን ትኩስና አዳዲስ መረጃዎችን በየለቱ ያገኙ።